እግዚአብሔር ግርማህ። ሃሌሉያ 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 Thank you Lord Jesus. ሃሌሉያ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በእያላችሁበት ስፍራ የእግዚአብሔር ጸጋ፣ ሰላም፣ በረከት ለሁላችሁ ይድረሳችሁ። ዛሬ እንደተለመደው የሰራዊት ጌታ ቅዱስ እግዚአብሔር እጅግ በጣም የተባረከ መልካም ድንቅ ጊዜ ይሰጠናል። ይህንን ቪዲዮ ሼር በማድረግ ከኔ ጋር እንድታገለግሉ በእግዚአብሔር ፍቅር ጠይቃችኋለሁ። ለሶስተኛ ሳምንታችንን ከነገ እንጀምራለን። ላለፉት ለተከታታይ ሁለት ሳምንታት የጾም የጸሎት አዋጅ መጥቼ ነግሬያችሁ ነበረ። እኔም ሆንኩ በቤተ ክርስቲያናችን ያሉ አገልጋዮችና ቅዱሳን በሚገርምና በሚደንቅ አይነት ሁኔታ የሚችሉ ሰዎች ከኔ ጋር ለሶስት ቀን ሳይበሉና ሳይጠጡ በጾም ጸሎት በእግዚአብሔር ፊት ስለሚመጣው ታላቅ ሪቫይቫል፣ ስለ ምድራችን፣ ስለ አገራችን፣ ስለ ህዝባችን ወቅታዊ ሁኔታ፣ ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ሰሜን፣ ስለ ደቡብ፣ ስለ ምዕራብ፣ ስለ ምስራቅ፣ ስለ ኢትዮጵያ፣ ስለ ኤርትራ በእግዚአብሔር አምላክ ፊት እየጾምን ያለ ነው፣ እየጸለይን ያለ ነው። የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ሞገስ፣ የእግዚአብሔር መልካምነት በምድራችን ላይ እንዲሆን በእግዚአብሔር ፊት እየጾምን እየጸለይን ያለ ነው። በጣም እስክገረምና እስክደነቅ ድረስ በዚህም ባለፈውም ሳምንት የቤተ ክርስቲያናችን አገልጋዮች ቅዱሳን፣ በጣም በርካታ ሰዎች ሶስት ቀን ሙሉ ለሁለተኛ ሳምንት ሶስት ቀን ሙሉ ሳይበሉ ሳይጠጡ በሰራዊት አምላክ በእግዚአብሔር ፊት ጾመው ጸልየው መተው ምስክርነት ሲናገሩ ነበር በቤተ ክርስቲያን። ይሄ በጣም ድንቅ ነገር ነው። እንዲሁ በዓለም ዙሪያ ሆናችሁ ይህንን ጾም ጸሎት ከኛ ጋር አብራችሁ እየጸለያችሁ ያላችሁ እግዚአብሔር አምላክ ይባርካችሁ እና ሊመጣ ላለው ሪቫይቫል በወሬ አይመጣም፣ በንግግር አይመጣም፣ ተራ በሆነ ነገር ሊመጣ አይችልም። ሀገርን ወዳለሁ በማለት በወሬ ልንገልጽ አንችልም። የምንችለውን በእግዚአብሔር መንግስት ላይ በማድረግ ኢንቨስት በማድረግ ነው ያ ነገር ሊሆን የሚችለው። ስለዚህ አጥብቀን እንጸልያለን። ምድራችንን እንወዳለን ካልን፣ ህዝባችንን እንወዳለን ካልን በሰራዊት አምላክ በእግዚአብሔር ፊት መጾም አለብን፣ መጸለይ አለብን። ምክንያቱም እኔ አንድ ነገር አምናለሁ፣ የእግዚአብሔር ቃል እንደሚነግረን ከሆነ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ እንደሚለፉ በከንቱ እንደሚደክሙ ነው የእግዚአብሔር ቃል የሚናገረው። ስለዚህ የምድራችን ጉዳይ ያለው በሰራዊት አምላክ በእግዚአብሔር እጅ ነው ያለው፣ አይታችኋል። ስለዚህ እግዚአብሔር ጣልቃ ካልገባ ድካምም ልፋትም ከንቱ ነው የሚሆነው ማለት ነው። ስለዚህ ዛሬም ከነገ ጀምሮ ለሶስት ቀን በሰራዊት አምላክ በእግዚአብሔር ፊት እንጾማለን፣ እንጸልያለን። የምትችሉ ሰዎች በዓለም ዙሪያ ሁሉ ያላችሁ ስራችሁንም እየሰራችሁ የምትነግዱ እየነገዳችሁ የምትማሩ እየተማራችሁ የምትችሉ ሰዎች ከኔ ጋር እንቀጥላለን፣ ሶስት ቀን ባለመብላት ባለመጠጣት እና የእግዚአብሔርን ቃል በመብላት። ክብር ለኢየሱስ ይሁን። ባለፈው በተደጋጋሚም እየተናገርኩ ነው፣ ብዙዎቻችሁ ውስጥ የእግዚአብሔርን ቃል የመብላት ቃሉን የማንበብ በሰራዊት አምላክ በእግዚአብሔር ፊት የመጾም የመጸለይ መንፈስ ልባችሁን እግዚአብሔር እያነሳሳው እንዳለ ከብዙዎች ምስክርነት ሰምቻለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። የምችሉ ሰዎች አሁንም አበረታታችኋለሁ። በቀን ስምንት ምዕራፍ ስምንት ገጽ በማንበብ ስምንት ምዕራፍ የምችሉ ደግሞ 15 ምዕራፍ በማንበብ ብትጀምሩ፣ የምችሉ ሰዎች ደግሞ 30 ምዕራፍ በቀን ማንበብ ብትችሉ
ሰላሳ ምዕራፍ በቀን ማንበብ ብችሉ ከዘፍጥረት እስከ ራእይ 12 ጊዜ ባይብልን ከዘፍጥረት እስከ ራእይ መጨረስ ትችላላችሁ። እንደገና ደግሞ 15 ምዕራፍ ማንበብ ብችሉ በአመት ውስጥ 6 ጊዜ ከዘፍጥረት እስከ ራእይ ባይብልን መጨረስ ትችላላችሁ። 8 ምዕራፍ ደግሞ በታነቡ 3 ጊዜ በአመት ከዘፍጥረት እስከ ራእይ ባይብልን መጨረስ ትችላላችሁ። እንዲሁ አይ አዲስ ኪዳን ከአዲስ ኪዳን ነው መጀመር መፈልገው የምትሉ ሰዎች በትንሹ ማለት ነው በትንሹ በቀን 8 ምዕራፍ በታነቡ እንኳን 12 ጊዜ ባይብልን መጨረስ ትችላላችሁ ማለት ነው ከዘፍጥረት እስከ ራእይ። ስለዚህ እግዚአብሔር ደግሞ ይረዳቸዋል፣ ያግዛቸዋል፣ አቅም ጉልበት ይሆናቸዋል። ስለዚህ ወደ ቃሉ በቃሉ ለመታጠቅ እንደገና በእግዚአብሔር ፊት በመጾም በመጸለይ መትጋት አለብን። በጣም እጅግ የምወዳችሁና ማከብራችሁ ኢትዮጵያውያን ኤርትራውያን አገልጋዮች፣ ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ የቤተ ክርስቲያን ሽማግሌዎች፣ እጅግ በጣም መወዳችሁ ማከብራችሁ ዘማሪዎች፣ አሁን በሰራዊት አምላክ በእግዚአብሔር ፊት የምንጾምበት የምንዘጋጅበት ከፊታችን ታላቅ ሪቫይቫል እየመጣ ነው። ለዛ ሪቫይቫል የምንዘጋጅበት ስለ ምድራችን ስለ ኢትዮጵያ አሁን ስላለችበት ሁኔታ ልንማልድ ይገባል። ልንጾም ልንጸል ይገባል። እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ሁሉን ሰላም እንዲያደርግ፣ እግዚአብሔር መልካም እንዲያደርግ፣ ሁሉ ነገር ወደ ተስተካከለ መስመር እንዲመጣ በሰራዊት አምላክ በእግዚአብሔር ፊት አጥብቀን ልንጾም አጥብቀን ልንጸልይ ይገባል እላቸዋለሁ። ክብር ለኢየሱስ ይሁን። ዛሬም የተወሰነ የእግዚአብሔር ቃል በሰራዊት አምላክ በእግዚአብሔር ፊት ኃይል ያለው ጸሎት፣ ጉልበት ያለው ጸሎት ምን አይነት ጸሎት ነው የሚለው የተወሰነ ነገር ተመልክተን ላይቭ እጸልያለሁ። ከዛም በኋላ ቀጥታ እኔ ጋር ያለ ስልክ እነግራችኋለሁ። ላይቭ ምስክርነት ትልካላችሁ። በምን? በዋትሳፕ ላይ አሁን በምነግራችሁ ስልክ፣ እኔ በያዝኩት ስልክ ማለት ነው። በያዝኩት ስልክ ላይ ምትልኩት ያ እንጸልያለን። በደንብ ነው ምንጸልየው። ስለ እያንዳንዱ ሀገር በእግዚአብሔር ፊት እንጸልያለን። እየጾምን ነው፣ እየጸለይን ነው። ከልቤ ነው ምነግራችሁ እና ስለ ሰሜን እየጸለይኩ ነው። ስለ ደቡብ፣ ስለ ምዕራብ፣ ስለ ምስራቅ ከልቤ ነው ምነግራችሁ። በሰራዊት አምላክ በእግዚአብሔር ፊት በመጾም በመጸለይ እንባን በማፍሰስ እየጸለይንን ያለ ነው። ስለ ምድሪቱ ሁኔታና ስለተለያዩ አይነት አገራት ምናምን ኮሜንት አይቼን በደንብ እየጸለይኩ ነው። ተሰምቶኝ ወንድሞቼ እናቶቼ ተሰምቶኝ ምንም አይነት ክፉ ነገር ምድራችን ላይ እንዲሆን አንፈቅድም፣ አንፈልግም፣ እግዚአብሔርም አይፈልግም። ስለዚህ እየጸለይንን ያለ ነው። አጥብቀንም እንጸለያለን። ይሄ ምንም ጾሙንም ጸሎትንም የምናውጀው ለምድራችን ለኢትዮጵያውያን፣ ለሰሜን፣ ለደቡብ፣ ለምዕራብ፣ ለምስራቅ እንደገና ለኤርትራውያን እግዚአብሔር በምህረቱ በቃ ምድራችንን ህዝባችንን እንዲያስብ በእግዚአብሔር ፊት እየጾምን ነው፣ እየጸለይን ነው። እንቀጥላለን። ስለዚህ ምንድን ነው ማደርገው? ልክ የተወሰነ እግዚአብሔርን ቃል ካካፈልኳችሁ በኋላ እኔ ያስኩትን ስልክ ቁጥር እነግራቸዋለሁ። በዛ ስልክ ቁጥር ላይ ምስክርነት አጭር አንድ ደቂቃ ሊሆን ይችላል። ቪዲዮ ከሆነ ቪዲዮም አንድ ደቂቃ፣ ምስክርነት ቮይስ ከሆነ ቮይስ አንድ ደቂቃ እጸልያለሁ። ለዴሊቨራንስ እጸልያለሁ፣ ለፈውስ እጸልያለሁ፣ ነፃ እንድትወጡ እጸልያለሁ። በዛ በዋትሳፕም ልትደውሉ በቀጥታም ልትደውሉ ምስክርነት ልትናገሩ ትችላለ። አሁን እንድጸልይላችሁ አይደል? ጸሎቱን አንድ ላይ እጸልያለሁ፣ ምስክርነቱን ግን ወዲያው ዋትሳፕ ላይ በቮይስ ልትልኩልኝ ትችላላችሁ። ደውላችሁ በቀጥታም ደውላችሁ ልትመሰክሩልን ትችላላችሁ። ልክ እንትን ስጨርስ ቁጥሩን እነግራቸዋለሁ ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ስለዚህ አሁንም አበክሬ እነግራቸዋለሁ። እጅግ በጣም የምወዳችሁና ማከብራችሁ አገልጋዮች እንዳትሸወዱ፣ የአገሬ ልጆች ኢትዮጵያውያን፣ ኤርትራውያን ታላቅ ክብር ከፊታችን እየመጣ ነው። አስገራሚ በዘመናችን አይተነውና ሰምተነው የማናቀው ታላቅ ሪቫይቫል ከፊታችን እየመጣ ነው። ለዚህ ሪቫይቫል በመጾም በመጸለይ የእግዚአብሔርን ፊት በመፈለግ ቃሉን በመብላት በቃሉ በመታጠቅ ራሳችንን በቅድስና በጽድቅ እግዚአብሔርን በመፍራት ከየትኛውም እርኩሰት ከአመፅ ከክፋት በክርስቶስ ደም በማንጻትና በመቀደስ በመሠዊያችን ላይ ሆነን ልንጠባበቅ ይገባል እላቸዋለሁ። ምክንያቱም ጌታ ኢየሱስ ክርስቶስ ለሐዋርያት ከነገራቸው በኋላ የሐዋርያት ሥራ ምዕራፍ አንድ ላይ ታስታውሳላችሁ ከቁጥር 6 ጀምሮ ከነገራቸው በኋላ እነሱ በአንድ ልብና በአንድ ሐሳብ ተሰብስበው በሰራዊት አምላክ በእግዚአብሔር ፊት ጾሙ ጸለዩ ነው እንጂ የሚለው ወሬ አወሩ አይልም። ስለዚህ በመጾም
በመጸለይ ቃሉን በመብላት በእግዚአብሔር ቃል በመታጠቅ በእግዚአብሔር ፊት በብዛት ልንዘጋጅ ይገባል። ማለት የእግዚአብሔር ቃል ዝግጅት እጥረት አያለው በብዙ አገልጋዮች ላይ ይሄ በተለይ በቅርብ ጊዜ በተነሱት አገልጋዮች ላይ በደንብ የሚስተዋል ነገር ነው፣ ጎልቶ የሚወጣ። እንደዛ አይነት ነቀፋ እንዳይኖርባችሁ ከፈለጋችሁ ሰፊ የሆነ ዝግጅት ቃሉን በመብላት በቃሉ በመታጠቅ እኔ በዛ ነው ማምነው። ኦሪጂናል ከሆነው እንደዚህ ከኢንተርኔት ከምን በመቃረም ሳይሆን ከኦሪጂናሉ ከቃሉ መንፈስ ቅዱስ ያብራላችኋል፣ መንፈስ ቅዱስ ያስተምራችኋል፣ መንፈስ ቅዱስ ይገልጥላችኋል። ያ ብቻ አይደለም፣ ብዙ መጽሐፍትን ጭምር እንድትጽፉ ያደርጋችኋል። ዛሬ አንድ ቃል ላታውቁ ትችላለህ። መንፈሱ ቅባቱ፣ ጸጋው፣ ኃይሉ፣ ክብሩ ላያችሁ ላይ ሲወርድ ራሱ መንፈስ ቅዱስ ያስተምራችኋል። ስለዚህ ዛሬ እጸልያለሁ የጾመ የጸሎት መንፈስ ያገኛቸዋል። የእግዚአብሔርን ቃል የመብላት መንፈስ ያገኛቸዋል። ስለዚህ ኃይል ያለው ጸሎት፣ ጉልበት ያለው ጸሎት በሰራዊት አምላክ በእግዚአብሔር ፊት ምን አይነት ጸሎት ነው? የዛሬ ሳምንት የተወሰነ ነገር አሳየቻችሁ ነበረ። ሁለት ነገር አይተን ነበረ። አንደኛው የተመለከትነው ነገር ምንድን ነው? በእግዚአብሔር ፊት ኃይልና ጉልበት ያለው ጸሎት የመጀመሪያው በጌታ በኢየሱስ ክርስቶስ ስም የምንጸልየው ጸሎት ነው። የምናገራቸውን ጥቅሶች ምናምን ሼር ታረጉልኛላችሁ እዚህ ኮሜንት ላይ በልዩ ልዩ ቋንቋ እያስቀመጣችሁ ከኔ ጋር አብረን እናገለግላለን። ስለዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ ጌታ በስሜ ጸልዩ ብሎ በጌታ በኢየሱስ ስም የምንጸልየው ጸሎት ብቻ ወደ ሰማይ ወደ ጸባዖት ወደ እግዚአብሔር ዙፋን እንደሚገባ ከእግዚአብሔር መልስ ይዞ እንደሚመጣልን ግልጽ በሆነ መልኩ ተቀምጦልናል። ሌላው የተመለከትነው ነገር ምንድን ነው? የእምነት ጸሎት ኃይል እንዳለው ጉልበት እንዳለው በማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 24 ያለውን ሐሳብ ስንመለከት ነበረ። እግዚአብሔር መልስ ያለው ለእምነት ጸሎት ነው። ስለዚህ ጸሎታችን በእግዚአብሔር ፊት ኃይል የሚኖረው ጉልበት የሚኖረው በእምነት ስንጸልይ ነው። ስለዚህ ሌላው ሶስተኛ የተመለከትነው በይቅርታና በምህረት የተሞላን ሰው ጸሎት ነው እግዚአብሔር የሚቀበለው። ብዙ ሰዎች በልባቸው ቂም ይዘው በቀል ይዘው ክፋትን ይዘው በእግዚአብሔር ፊት ይንበረከካሉ። ያ ጸሎት በእግዚአብሔር ፊት ተቀባይነት የሌለው ጸሎት እንደሆነ በማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 24 ባለው ክፍል ላይ ግልጽ በሆነ መልኩ ተቀምጧል። ስለዚህ ጸሎታችን ኃይልና ጉልበት የሚኖረው አንደኛውና የመጀመሪያው በጌታ በኢየሱስ ክርስቶስ ስም ስንጸልይ ነው። ሁለተኛ ጸሎታችን ኃይልና ጉልበት የሚኖረው በእምነት ስንጸልይ ነው በእግዚአብሔር ፊት። በሶስተኛ ደረጃ ደግሞ ጸሎታችን ጉልበት ኃይል የሚኖረው በምህረትና በይቅርታ የተሞላ ልብ ሲኖረን ነው። አይታችኋል። በምህረት የተሞላ ልብ ከሌለን፣ በይቅርታ የተሞላ ልብ ከሌለን ያንን ጸሎት እግዚአብሔር እንደማይቀበለው እግዚአብሔር ፊት ተቀባይነት እንደሌለው በእግዚአብሔር ፊት ቃል ላይ በግልጽ ተቀምጦልናል። በሁለተኛ ዜና ዛሬ ደግሞ የተወሰነ ነገር አሳያቸዋለሁ። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል። በጣም እጅግ በጣም የምወደው የመጽሐፍ ቅዱስ ክፍል ነው። ሁለተኛ ዜና ምዕራፍ 7 ቁጥር 14 በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ይላል። ተመልከቱ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አይታችኋል። በስሜ የተጠራው ሕዝቤ ሰውነቱን አዋርዶ አይታችኋል። ጸሎት መጀመሪያ ራስን ከማዋረድ ራስን ዝቅ ከማድረግ የሚጀምር ነው። ከክፉ መንገድ በመመለስ ንስሐ በመግባት ከእግዚአብሔር ጋር በመታረቅ አይታችኋል። ንስሐ በመግባት ከእግዚአብሔር ጋር በመታረቅ ስናደርግ የዛን ጊዜ ጸሎታችን በእግዚአብሔር ፊት ኃይል ይኖረዋል። የዛን ጊዜ ጸሎታችን በእግዚአብሔር ፊት ጉልበት ይኖረዋል። አይታችኋል። ተቀባይነት ይኖረዋል። እግዚአብሔር ጾማችንን ይቀበለዋል። እግዚአብሔር ጸሎታችንን ይቀበለዋል። መጀመሪያ ራሳችንን በሰራዊት አምላክ በእግዚአብሔር ፊት ልናዋርድ ይገባል። ራሳችንን ዝቅ ልናደርግ ይገባል። ራሳችንን በእግዚአብሔር ፊት ትሁት ልናደርግ ይገባል።
ከአመጽ በመለየት ከክፋት በመለየት ራሳችንን በሰራዊት አምላክ በእግዚአብሔር ፊት ልናዋርድ ይገባል ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ከአመጽ በመለየት ከክፋት በመለየት ከክፉ መንገድ በመለየት አይታችኋል ካላችሁበት ነገር በመለየት ምክንያቱም ምን መሰላችሁ? የምናመልከው አምላክ እግዚአብሔር ቅዱስ አምላክ ነው። አስታሮት አይደለም፣ ዳጎን አይደለም፣ ካሙሽ አይደለም። አምላካችን እግዚአብሔር ቅዱስ አምላክ ነው። ለዛ ነው እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ተለዩ ከመካከላቸው ውጡ ይላል። አይታችኋል። ስለዚህ በመመለስ ለእግዚአብሔር በመለየት በእግዚአብሔር ፊት ልንወድቅ በእግዚአብሔር ፊት ልንበረከክ ይገባል። እንደገናም የእግዚአብሔር ቃል በያዕቆብ ምዕራፍ 4 ከቁጥር 7 ጀምሮ እንደዚህ ይላል። ያዕቆብ ምዕራፍ 4 አይታችኋል ወገኖች፣ ራሳችንን ስናዋርድ ከክፉ መንገድ ስንመለስ የዛን ጊዜ ጸሎታችንን እግዚአብሔር ይመልሰዋል፣ ይሰማዋል። ሰምቶ ጸሎታችንን ይመልሰዋል፣ ኃጢአታችንን ይቅር ይላል፣ ምድራችንን ደግሞ ይፈውሰዋል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የጸሎት በጣም ጸሎት ወሳኝ ነገር ነው ወገኖቼ። ጸሎት ለግል ህይወታችን፣ ጸሎት ለቤተ ክርስቲያን፣ ጸሎት በቤተሰብ ደረጃ፣ ጸሎት ታላቅ ሪቫይቫል እንዲመጣ፣ ጸሎት የሁሉ ነገር ቁልፍ ነው። ጸሎት ከአምላካችን ከሰራዊት ከእግዚአብሔር ጋር ከአባታችን ጋር ህብረት የምናደርግበት የምንነጋገርበት በውስጣችን ያለውን ነገር ለእሱ የምንነግርበት የእሱንም ደግሞ ሀሳብና ፈቃድ የምንሰማበት መንገድ ጸሎት ነው። በማርቆስ ማን ነው በያዕቆብ ምዕራፍ 4 ከቁጥር 7 እስከ 10 እንደዚህ የሚል ድንቅ ቃል አለ። እንግዲህ ለእግዚአብሔር ተገዙ። ሃሌሉያ። እንግዲህ ለእግዚአብሔር ተገዙ፣ ዳቢሎስን ግን ተቃውሙት። አይታችኋል። ዳቢሎስን ተቃውሙት፣ ከእናንተ ይሸሻል። አይታችኋል። መጀመሪያ ዳቢሎስን ከመቃወማችን ከእኛ እንዲሸሽ ከፈለግን መጀመሪያ እኛ ለእግዚአብሔር መገዛት አለብን። ህይወታችን፣ ትዳራችን፣ ኑሯችን፣ ስራችን፣ ቢዝነሳችን፣ ትምህርታችን፣ ስልጣናችንን፣ ቤተ ክርስቲያናችንን፣ የእኛ የምንለውን የያዝነውን ነገር ሁሉ እግዚአብሔር እንዲገዛው ለእግዚአብሔር መስጠት አለብን። ለእግዚአብሔር ተገዙ፣ ዳቢሎስን ተቃውሙት፣ ከእናንተ ይሸሻል ይላል። ከዛ አስቀጥሎ ምን? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። አይታችኋል። መጀመሪያ ለእግዚአብሔር መገዛት ይቀድማል። ከዛ በኋላ ነው ዳቢሎስን የምትቃወመው፣ እርሱ ከአንተ የሚሸሸው አትሞስፌርን በሙሉ ሰፈርን በሙሉ ይለቀዋል ማለት ነው። አንተ ለእግዚአብሔር ስትገዛ ዳቢሎስን ስትቃወመው ወዲያው ይሸሻል። ለእግዚአብሔር ግን ሳትገዙለት፣ ራሳችሁን ለእግዚአብሔር ሳታስገዙ ዝም ብላችሁ እየተቃወማችሁ ብትውሉ ብታድሩ ምንም የሚመጣ ምንም የሚፈጠር ነገር የለም ማለት ነው ወገኖች። ስለዚህ ለእግዚአብሔር እንገዛ፣ ዳቢሎስን እንቃወመው፣ እርሱ ከኛ ይሸሻል። ከዛ ወደ እግዚአብሔር ቅረቡ፣ እርሱ ራሱ እግዚአብሔር ወደ እናንተ ይቀርባል ማለት ነው። ሃሌሉያ። ወደ እግዚአብሔር ስንቀርብ እርሱ ወደ እኛ ይቀርባል። ቁጥር 8 ላይ ምን ይላል? ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች፣ ተመልከቱ፣ እናንተ ኃጢአተኞች፣ እናንተ ኃጢአተኞች እጆቻችሁን አንጹ። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። እናንተ ኃጢአተኞች፣ አይታችኋል። እናንተ ኃጢአተኞች እጆቻችሁን አንጹ። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። አያችሁ፣ መንጻታችንን እግዚአብሔር ይፈልገዋል። ቀጥሎ ምን ይላል? ተጨነቁና እዘኑ፣ አልቅሱ። ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በእግዚአብሔር ፊት ምን ማለት ነው? ራሳችሁን አዋርዱ፣ ንስሐ ግቡ፣ ከአመፅ ከክፋት ከእርኩሰት ተመለሱ እያለ ነው ያለ። ቀጥሎ ምን ይላል? በጌታ ፊት ራሳችሁን አዋርዱ፣ ከፍም ያደርጋችኋል። ሃሌሉያ። በእግዚአብሔር ፊት ራሳችሁን አዋርዱ፣ ከፍ ያደርጋችኋል። ስለዚህ ወገኖቼ በእግዚአብሔር ፊት ኃይል ያለው ጸሎት፣ በእግዚአብሔር ፊት ተሰሚነት ያለው ጸሎት በመመለስ ንስሐ በመግባት የሆነ ጸሎት ነው ማለት ነው። ስለዚህ እግዚአብሔር የተሰበረን ልብ፣ እግዚአብሔር የተዋረደን ልብ የማይንቅ አምላክ ነው ማለት የሚሰማ ሰምቶ የሚመልስ አምላክ ነው። አምላካችን እግዚአብሔር እንደ አሕዛብ አምላክ አይደለም። የአሕዛብ አምላክ ዓይን አላቸው አያዩ፣ ጆሮ አላቸው አይሰሙ፣ አፍ አላቸው
አይናገሩም ለምን የሰው የሰዎች የእጅ ስራ ስለሆኑ ማለት ነው ስለዚህ ሌላ ነገር ደግሞ ልጨምርላችሁ በእግዚአብሔር ፊት ኃይል ያለው ጸሎት በእግዚአብሔር ፊት ጉልበት ያለው ጸሎት ምን አይነት ነው በአንደኛ ዮሐንስ ምዕራፍ 5 ከቁጥር 13 ጀምሮ ያለውን ቃል ላሳያችሁ አንደኛ ዮሐንስ አንደኛ ዮሐንስ ምዕራፍ 5 ቁጥር ከ13 እስከ 15 ያለውን ቃል ያዙ እንደዚህ ይላል የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ በእናንት በርሱ ዘንድ ያለን ድፍረት ይህ ነው እንደ ፈቃዱ አንዳች ብንለምን ይሰማናል የምንለምነውን ሁሉ እንዲሰማን ብናውቅ ከርሱ የለመነው ልመና እንደተቀበልን እናውቃለን አይታችኋል እደግመዋለሁ ቁጥር 14 ላይ አንደኛው ዮሐንስ 5:14 በርሱ ዘንድ ያለን ድፍረት ይህ ነው እንደ ፈቃዱ አንዳች ብንለምን ይሰማናል አይታችኋል በእግዚአብሔር ፊት ዝም ብሎ መጾም መጸለይ አይደለም እንዴት ነው ኃይል ያለው ጸሎት እግዚአብሔር ሰምቶ የሚመልሰው ጸሎት ቀደም እንዳልኳችሁ አንደኛው በኢየሱስ ክርስቶስ ስም ስንጸልይ ሁለተኛው በእምነት ስንጸልይ ሶስተኛው ደግሞ በንሳና በይቅርታ በተሞላ ልብ ሆነን ስንጸልይ አራተኛው በመመለስና ንሳ በመግባት ምክንያቱም ኃጢአታችሁ እናንተንና አምላካችሁን ለይታለች ስለሚል ማለት ነው ንሳ ወሳኝ ንሳ መሰረታዊ ነገር ነው ስለዚህ አራተኛ ንሳ በመግባትና በመመለስ ያለው ጸሎት ኃይል ያለው ጉልበት ያለው ጸሎት ነው በአምስተኛ ደረጃ እንደ እግዚአብሔር ፍቃድ የሆነ ጸሎት ሃሌሉያ ስለዚህ ወንድሞቼና እህቶቼ እጅግ የተወደዳችሁ ኢትዮጵያውያንና ኤርትራውያን በእግዚአብሔር ፊት ኃይል ያለው ጸሎት በእግዚአብሔር ፊት ጉልበት ያለው ጸሎት እንደ ፍቃዱ የምንጸልየው ጸሎት ነው ለምንድነው ብዙ ጊዜ ጸሎታችን መልስ የሌለው ብላችሁ ብትጠይቁኝ ጸሎታችን መልስ የሌለው ብዙ ጊዜ እንደ እግዚአብሔር ፈቃድ አይደለም እንጸልየው ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ውጪ ነው ጸሎታችን ከዚህ የተነሳ ጸሎታችን በአብ በወልድ በመንፈስ ቅዱስ አንድ አምላክ ፊት ተቀባይነት የለው ጸሎታችንም መልስ አይኖረው ስለዚህ ሁሉ ጊዜ ለተጸልዩ የሚገባው ጸሎታችሁ በእግዚአብሔር ፊት ጉልበት እንዲኖረው የሚያደርገው እንደ እግዚአብሔር ፍቃድ የምትጸልዩ ጸሎት ነው ክብር ለኢየሱስ ይሁን ከፍቃዱ ውጪ ምንም ነገር ብትጸልዩ 3 ቀን አይደለም 7 ቀን ብትጸልዩ 21 ቀን ብትጸልዩ 40 ቀን ብትጸልዩ ለአመታት ብትጸልዩ መልስ አይኖረው ስለዚህ አሁን አብዛኞቻችሁ እስቲ የጸሎት ደብተራችሁን ተመልከቱ የጸሎት አጀንዳችሁን ተመልከቱ ዛሬ ቀይሩት ወደ እግዚአብሔር ፍቃድ ተመለሱ ወደ እግዚአብሔር ሐሳብ ተመለሱ እንደ እግዚአብሔር ፍቃድ የሆነ ጸሎት ስትጸልዩ እግዚአብሔር ይሰማል መስማት ብቻ አይደለም ሰምቶ ይመልስላችኋል በጌታ በኢየሱስ ክርስቶስ ስም ስትጸልዩ እግዚአብሔር ይሰማል ሰምቶ ይመልስላችኋል በእምነት ስትጸልዩ እግዚአብሔር ይሰማል ሰምቶ ይመልስላችኋል ኤልያስ ይላል እንደኛ ሰው ነበር ይላል አጥብቆ ጸለየ በእምነት ሰማይ ተዘጋ ይላል አጥብቆ ጸለየ በእምነት ሰማይ ተከፈተ ይላል አይታችሁ በይቅርታና በምህረት በተሞላ ልብ ሆናችሁ ስትጸልዩ እግዚአብሔር ይሰማል ሰምቶ ይመልስላችኋል በምህረት የተሞላ ልብ በይቅርታ የተሞላ ልብ እግዚአብሔር ይሰማዋል ያን ጸሎት ሰምቶ ይመልሳል በመመለስ በንሳ ራሱን በእግዚአብሔር ፊት ዝቅ በማድረግ በጾም በጸሎት ሆናችሁ በእግዚአብሔር ፊት ራሳችሁን ዝቅ በማድረግ ብዙ ጊዜ ሰዎች ምን ይላሉ እኔ በጣም ነው ድንቅም ይለኝ ንስሐ ግቡ በቅድስና ተመላለሱ ለእግዚአብሔር ራሳችሁን አስገዙ ብለን ስናወራ በተለይ አሁን አንዳንዱዋል ዋናው ግሬስ ነው ጸሎት የሚባል አያስፈልግም ይላሉ እኔ ግን የነዚህ ሰዎች ግሬስ ምን አይነት ግሬስ ነው እኔ የመጽሐፍ ቅዱሱ እዚህ ላይ ያለው ግሬስ ሰዎችን ወደ ቅድስና የሚያመጣ ነው ሰዎችን ወደ ጽድቅ የሚያመጣ ነው ሰዎችን እግዚአብሔርን ወደ መፍራት የሚያመጣ ነው ሰዎችን ወደ እግዚአብሔር ቃል የሚያመጣ ነው ሰዎችን ወደ ጾም ጸሎት የሚያመጣ እኔ ማቀው ግሬስ ያ ግሬስ ነው እነዚህ ሰዎች ግሬስ የሚሉት ምን አይነት ግሬስ እንደሆነ እኔ አይገባኝም ብራዘር የእግዚአብሔር ጸጋ እኮ የበለጠ በቅድስና እንድትኖር ነው የሚረዳ
የበለጠ እንድትጾም እንድትጸልይ ይረዳል። የበለጠ ቃሉን እንድትበላ ይረዳል። የበለጠ እግዚአብሔርን በመፍራት እንድትመላለስ ይረዳል፣ ያግዛል። ግሬስ እኔ ማቀው ግሬስ ይሄ ነው። ከዛ ውጪ ግሬስ ሳይሆን ግራስ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔር ወደ ትክክለኛው መስመር እንዲመልሳችሁ የዘውትር ጸሎቴ ነው። ስለዚህ እንደ እግዚአብሔር ፈቃድ የሆነ ጸሎት በሰራዊት አምላክ በእግዚአብሔር ፊት ኃይል አለው፣ ጉልበት አለው። ሌላ አንድ ሁለት ነገር ልጨምርላችሁና ቀጥታ ወደ ጸሎት ገባለሁ። እግዚአብሔር ብዙዎችን ይፈውሳል። እግዚአብሔር ብዙዎችን ነፃ ያወጣቸዋል። ሌላው በእግዚአብሔር ፊት ኃይል ያለው ጉልበት ያለው ጸሎት በመንፈስ የምንጸልየው ጸሎት ነው። ሮሜ ምዕራፍ 8 ከቁጥር 26 ጀምሮ እስከ 28 ያለው ሮሜ ምዕራፍ 8 ከቁጥር 26 እስከ 27 ያለውን እንዲሁ ደግሞ ይላል። እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረውን የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። አይታችኋል። ሌላው ጉልበት ያለው በእግዚአብሔር ፊት ኃይል ያለው ጸሎት በመንፈስ የምንጸልየው ጸሎት ነው ማለት ነው። ልሳን የራሱ የሆነ ስርዓት አለው። በቆሮንቶስ ላይ ሰፋ ባለ መልኩ ስለ ልሳን አጠቃቀም በደንብ ተቀምጦልናል። እስፔሻሊ በጣም የምመክራችሁ በግል ፐርሰናል በግል ባለው የጸሎት ጊዜያችሁ ረጅም ሰዓት በልሳን እንድትጸልዩ አበረታታችኋለሁ። እኔ የማደርገው በግል ነው የምነግራችሁ። ስለ ልሳን አጠቃቀም አስተምሬያለሁ ከዓመት በፊት ዩቲዩብ ላይ ምናምን ተቀምጧል። ከረጅም ጊዜ በፊት እንዴት መጠቀም እንዳለብን አጠቃቀሙን በስርዓት ተቀምጦልናል። በጉባኤ በምንሆን ጊዜ ሁለት ሰዎች ቢናገሩ ከዛ በኋላ ያም ደግሞ እንዲተረጎም የእግዚአብሔር ቃል ይነግረናል። እንደገና ልሳንም ከመናገር ደግሞ አትከልከሉ ይላል። ሁሉ ነገር ያው በስርዓት ይደረግ ስለሚል በስርዓት ብናደርግ እንደ እግዚአብሔር ቃል መልካም ነው። ግን በግል ስንት ሰዓትም ጸልይ አልተከለከላችሁም። በግላችሁ ረጅም ሰዓት በልሳናችሁ እንድትጸልዩ አበረታታችኋለሁ። ምክንያቱም መንፈስ ቅዱስ በማይነገር መቃተት ስለ ቅዱሳን እንደ እግዚአብሔር ፈቃድ ይማልዳል። እንደ እግዚአብሔር ፈቃድ በእኛ ውስጥ አልፎ መንፈስ ቅዱስ ይቃተታል። ስለዚህ በእግዚአብሔር ፊት ኃይል ያለው ጉልበት ያለው ጸሎት ምንድን ነው አልኳችሁ? በመንፈስ የምንጸልየው ጸሎት ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ነገር ልጨምርላችሁና ልጨርስ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ዮሐንስ ወንጌል 15 ቁጥር 7 ለዛሬ እዚህ ላይ ላብቃና ሳምንት ደግሞ በሌላ አቅጣጫ በዚህ ጉዳይ የቀረውን እንነጋገራለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደዚህ ይላል፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላቸዋል። አይታችኋል። ምን አይነት ጸሎት ነው በእግዚአብሔር ፊት ጉልበት ያለው ኃይል ያለው ጸሎት ካላችሁኝ፣ በእግዚአብሔር ቃል የተሞላ ጸሎት። ጸሎታችን በቃሉ መሞላት አለብን። እዚህ ጋር ምንድን ነው የሚለው በግልጽ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላቸዋል። መጀመሪያ እናንተ በእኔ ኑሩ፣ ቃሎቼ ደግሞ በእናንተ ይኖሩ። አብዛኛው ጊዜ ለዛ ነው ሰዎች የእግዚአብሔር ቃል ሙላት ስለሌላቸው። ብዙ ክርስቲያኖች ይህን ነገር እኔ አስታውያለሁ። ኦኬ እዚህ ጋር የሆነ አንድ እንትን ተቀምጧል። እንዴት ልሳን እንለያለን? በነገራችን ላይ ልዩ ልዩ ልሳን አለ። የሰው ልሳን፣ የሰው ቋንቋ፣ በምድር ላይ ያለ ሰው የሚግባባበት ቋንቋ ልሳን አለ። የመላእክት ልሳን አለ። የራሱ የእግዚአብሔር ልሳን አለ። የእግዚአብሔር ድምፅ ማለት ነው። ስለ እሱ ሌላ ጊዜ በደንብ አብራራላቸዋለሁ። እነዚህ ሶስት አሉ። የእግዚአብሔር የራሱ ልሳን አለ። የመላእክት ደግሞ ቋንቋ፣ የመላእክት መግባቢያ ቋንቋ ልሳን አለ። የሰው ቋንቋ አለ። በምድር ላይ ያሉ የሰው ልጆች ሁሉ የሚግባባ በልዩ ልዩ ቋንቋ ተናገሩ ስለሚል ማለት ነው። በምድር ላይ የሚኖሩ ሰዎች የሐዋርያ ሥራ ላይ የሚናገረው
በመድር ላይ የሚኖሩ ሰዎችን ምክንያቱም እነዛ ሰዎች እኛ የዚህ ሀገር ሰዎች ሆነን ሳለን እነዚህ ሰዎች እንዴት እኛን ሀገር ቋንቋ ሊናገሩ ቻሉ ብለው ተነ ሌላው በጣም ለተጠነቀቁ የሚገባው አጋንንታዊ ልሳን አለ የመናፈስት ልሳን አለ ይሄንን ማወቅ የሚችለው የመለየት ጸጋ መናፈስትን የመለየት ጸጋ ያለው ሰው ብቻ ነው maybe አንዳንድ ጊዜ የመናፈስት እንኳን የመለየት ጸጋ ሳይኖራቸው እንዲሁ ክርስቲያኖች ሆነው እንዲሁ አገልጋዮች አንዳንድ ጊዜ ሊረብሻችሁ ይችላል ድሮ እኔ በትክክሉ ወደ ዴሊቨራንስ አገልግሎት ከመግባቴ በፊት ወደዚህ ወደ መለየቱ አገልግሎት እግዚአብሔር እኔን ከመስገባቱ በፊት አንዳንድ ጊዜ ሰዎች የሚያወሩት ልሳን ይረብሻይ ነበር ማለት ሰላምን የሚነሳ የሚረብሽ ጆሮ ላይ የሚረብሽ ውስጥን የሚረብሽ አይነት ይስማይ ነበርና ለከ እግዚአብሔር ግን ነገሩን ስጦታውን ከሰጠኝ በኋላ ብዙ ጊዜ ያው እንደዛ እናደር ማለት በቸርችም ሆነ በግል በመጸልይበት ጊዜ ኢቨን አገልጋዮች እንኳን ሆነው ሲናገሩ ክርስቲያኖች ሆነው ያንን ሲናገሩ አጋንንታዊ ልሳን ሲናገሩ ከዛም በኋላ መንፈሱን ጸልያለው ጮህ ከውስጣቸው ይወጣል ማለት ነውና እንዳልኳችሁ የእግዚአብሔር የራሱ ልሳን አለ ሁለተኛ የመላእክት ልሳን አለ ሶስተኛ የሰዎች በመድር ላይ የምንግባባባቸው ቋንቋ ልሳን አለ አጋንንታዊ ደግሞ ልሳን አለ አጋንንታዊ ልሳን አለ ሌላው ደግሞ የስጋና የደም አንዳንድ ሰዎች ከእግዚአብሔር ከመንፈስ ቅዱስ ልሳን ሳይሰጣቸው ዝም ብለው በአምሯቸው ፈጠራ አድርገው አንዳንዶች ጽፈው አንዳንዶች ደግሞ የሆኑ ሰዎች ሲያወሩ ሰምተው ከስጋና ከደም አድርገው የሚናገሩት ነገር አለና እነዚህን ልንለይ ይገባል እንዳልኳችሁ አንደኛ እግዚአብሔራዊ ልሳን ነው ሁለተኛ የመላእክት ቋንቋ ነው ሶስተኛ ሰዎች የሚግባቡበት ምድር ላይ ያለ ቋንቋ ነው አራተኛ ደግሞ አጋንንታዊና መናፈስታዊ ቋንቋ ነው ልሳን ነው አምስተኛ ደግሞ ይሄ ስጋና ከደም ዝም ብለው ካምሯቸው ክሬት አርገው ሰዎች ሲናገሩ ምናምን አይነት ነገር ሰምተው ጽፈው እንደዛ የሚያደርጉ ሰዎች ገጥሞኛል በማገለግልበት ጊዜ መንፈስ ቅዱስ ለክ እንደዛ ገልጦልኝ ነገርያቸው ገጽጫቸው መከራቸው ጸልዬ ከላያቸው ላይ መንፈሱን የመታውላቸው ሰዎች አሉ ማለት ነው ስለዚህ አሁን በነገርኳችሁ መሰረት ጸሎታችን ጉልበትና ኃይል የሚኖረው በእግዚአብሔር ቃል ስንሞላ ለዛ ነው ብዙ ሰዎች ምን ይላሉ እኔ መጸለይ አልችልም እንዴት ነው መጸለየው ምናምን ይላሉ የእግዚአብሔር ቃል ሙላት በነገራችን ላይ በህይወታችን ከሌለ ጸሎት ራሱ መጸለይ አንችልም የምንጸለየው ነገር ሁሉ ካፋችን ይጠፋል ስለዚህ ብቻኛው መንገድ ምንድነው በእግዚአብሔር ቃል መሞላት አለብን በእግዚአብሔር ቃል መታጠቅ አለብን አገልጋዮችም በእግዚአብሔር ፍቅር እመነግራችሁ ነገር ሰዎች ከሥራችን ያሉ ምእመናኖች ወደ ቃሉ እንዲመጡ እኛ ቤተክርስቲያን በሕግ ደረጃ ነው ያስቀመጥነው በቃ አንድ ደካማ የሚባል ጴንጤ በጣም ደካማ የሚባል ጴንጤ ወይንም ክርስቲያን በአመት አንድ ጊዜ ባይብልን ከዘፍጥረት እስከ ራእይ መጨረስ አለበት የሚል ሕግ አስቀምጠናል ስለዚህ የእግዚአብሔርን ቃል እንድትበሉ ቃሉን እንድታነቡ ከእግዚአብሔር ቃል በጸሎት ህብረት እንድታረጉ አበረታታችኋለሁ ካልሆነ በስተቀር ክርስትናችሁና አገልግሎታችሁ ምንድነው የሆነው መሰላችሁ ባሸዋ ላይ ተመሰረተ ነው የሆነው አይታችኋል ባሸዋ ላይ ተመሰረተ ቤት ደግሞ ዝናብ በመጣ ጊዜ ጎርፍ በጎረፈ ጊዜ የቤቱ አወዳደቅ የቤቱ አመታት ከፍተኛና አደገኛ ነው የሆነው ማለት ነው ስለዚህ ጸሎታችን በእግዚአብሔር ፍት ኃይልና ጉልበት እንዲኖረው የተወሰኑ ነገሮች ተነጋግረና አንደኛ በኢየሱስ መጸለይ ያለብን ሁለተኛ በእምነት መጸለይ ያለብን ሶስተኛ በመህረትና በይቅርታ ልብ ተሞልተን መጸለይ አለብን ሃሌሉያ አራተኛ እንደ እግዚአብሔር ፈቃድ መጸለይ አለብን እንደ እግዚአብሔር ፈቃድ የሆነን ጸሎት እግዚአብሔር ይሰማል አምስተኛ በመንፈስ መጸለይ አለብን እንደገና ደግሞ ስድስተኛ በመመለስና ንስሐ በመግባት ራሳችንን በእግዚአብሔር ፊት በማዋረድ መጸለይ አለብን በሰባተኛ በእግዚአብሔር ቃል በመሞላት ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ በእኔ በትኖሩ አለ ቃሎቼ በእናንተ ቢኖሩ አለ የምትወዱትን ለምኑ ይሆንላችኋል አለ ማለት ስለዚህ በዚህ አይነት መሰረት በእግዚአብሔር ፊት እንድንጸልይ እንድንጾም አበረታታችኋለሁ ማለት ነው ለሶስተኛ ሳምንታችን እንገን ይዛለን እግዚአብሔር ይረዳናል የምትችሉ ሰዎች እንዳልኳችሁ ሶስቱንም ቀን ባለመብላት ባለመጠጣት እሁድ ቀን ማታ እኔ የምበላው ሐርብም
ቀዳሜም እሁድም አልበላም አልጠጣም። እሁድ ቀን ማታ አገልግዬ ጨርሼ ስመለስ ነው ወደ ቤት ስመለስ የምበላው የምጠጣው የምጠቀመው። የምችሉ ሰዎች ሶስቱንም ቀን ባለመብላት ባለመጠጣት፣ የማችሉ ሰዎች ደግሞ ቀኑን ሙሉ በእግዚአብሔር ፊት በመጾም እየሰራችሁም ስራችሁን ትምህርት ቤትም እየሄዳችሁ በጾም ውላችሁ ማታ መብላት ትችላላችሁ። ወይኔ ምን መሆን ምንም አትሆኑም፣ አይዟችሁ ምን ይሆንባችሁ፣ ምንም አትሆኑም፣ ምንም አትሆኑም፣ ምንም የሚመጣ ነገር የለም። ስንት ዘመን በላችሁ። ስለዚህ አገራችሁን ህዝባችሁን የምትወዱ ከሆነ በእግዚአብሔር ፊት ስለ ምድራችን ነው ምንጾመው ምንጸልየው። እንደገና ደግሞ እግዚአብሔር ጸሎታችንን ይሰማል፣ ሰምቶ ደግሞ በእሳት ይመልስልናል። ሃሌሉያ። እንደገና ሊመጣ ስላለው ሪቫይቫል ስለ ክርስቶስ አካል ስለ ቤተ ክርስቲያን እንጸልይ። የእግዚአብሔር ሰው እንዴት አድርጌ ጸሎት ልጀምር የምትሉ ሰዎች እንዴት ልንገራችሁ መሰል፣ ከራሳችሁ ጀምሮ መጀመሪያ ለራሳችሁ ጸልዩ። በእግዚአብሔር ፊት ትክክል ባልሆናችሁበት ጉዳይ ላይ ንስሐ በመግባት በመናዘዝ ራሳችሁን በእግዚአብሔር ፊት ዝቅ በማድረግ ደግማችሁ እግዚአብሔርን ላለመበደል እግዚአብሔር ጸጋ እንዲሰጣችሁ መጸለይ። ከዛስ ለቤተሰባችሁ መጸለይ ጀምሩ። ምን ማለት ነው? ለአባት፣ ለእናት፣ ለእህት፣ ለወንድሞቻችሁ፣ በዙሪያ ላይ ላሏችሁ ጓደኞች፣ ቤተሰብ መጸለይ ጀምሩ። ከዛስ ለቤተ ክርስቲያን መጸለይ ጀምሩ። ለአገልጋዮች ለቅዱሳን መጸለይ ጀምሩ። ከዛ በኋላ ለሀገራችን ለህዝባችን መጸለይ ጀምሩ። መጽሐፍ ቅዱስ ስለሚናገር ከቀበሌ አመራር ጀምሮ እስከ ጠቅላይ ሚኒስትር ድረስ ላሉት ለአመራሮች በሰራዊት አምላክ በእግዚአብሔር ፊት መጸለይ ጀምሩ። ከዛስ ሳታውቁ መንፈስ ቅዱስ እናንተን መጸለይ ወዳለባችሁ ነገር እራሱ ያስገባችኋል። ራሱ መንፈስ ቅዱስ ያስገባችኋል። የዛን ጊዜ እናንተ የጸሎት ነገራችሁ እየጨመረ ከአስር ደቂቃ ወደ 20 ደቂቃ በቀን፣ ከ20 ደቂቃ ወደ 30 ደቂቃ፣ ከ30 ደቂቃ ወደ 1 ሰዓት፣ ከ1 ሰዓት ወደ 2 ሰዓት፣ ከ2 ሰዓት ወደ 3 ሰዓት። እኔ በጣም በእግዚአብሔር ፊት ማበረታታው አገልጋይ በቀን 3 ሰዓት ማንበብ ቢችል መጽሐፍ ቅዱስ በቀን 3 ሰዓት ቢያነብ 3 ሰዓት ደግሞ ቢጸልይ የሚገርም አይነት የቅባት ልምምድ ውስጥ እግዚአብሔር ያስገባዋል ብዬ አምናለሁ። ምክንያቱም ጌታ ኢየሱስ አንድ ጊዜ መጸለይ አንድ ሰዓት መጸለይ አቃታችሁ ብሎ 3 ጊዜ ነው ያላቸው። ምን ማለት ነው? 3 ሰዓት ሙሉ ጌታ ኢየሱስ እየጸለየ ነበረ ማለት ነው። ስለዚህ 3 ሰዓት መጸለይ ብንችል፣ 3 ሰዓት ደግሞ ቃሉን መብላት ብንችል በየቀኑ ወደሚገርም አይነት ጠንካራ ወደሆነ መንፈሳዊ ልምምድ ውስጥ መንፈስ ቅዱስ ያስገባናል ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ስለዚህ ይሄ ሶስተኛ ሳምንታችን ነው። አራተኛ ሳምንታችን ብንኖርና እግዚአብሔር ቢፈቅድ በሚቀጥለው ሳምንት እንቀጥላለን። አሁን ለሰዎች መጸለይ ጀምራለሁ። የሚያማችሁ ሰዎች፣ በልዩ ልዩ አይነት እስራት ውስጥ ያላችሁ ሰዎች ለእናንተ ጸልያለሁ። ምንድን ነው ማደርገው? ልክ እዚህ ጋር ከጸለይኩላችሁ በኋላ ምስክርነታችሁን በቀጥታ ምስክርነት ነው ያልኩት። ለጸሎት አይ ጸሎት ያው አንድ ላይ ነው። እዚህ ጋር ምጸልይላችሁ አንድ ላይ ነው እዚህ ጋር ምጸልይላችሁ። እናንተ ግን ምስክርነታችሁን ትልኩልኛላችሁ ወይንም ደውላችሁ እዚህ ላይቭ ላይ ትናገራላችሁ። ለእግዚአብሔር ክብር። ብዙ ጊዜ ሰዎች ጌታ ኢየሱስ ታስታውሳላችሁ፣ አስሩ ለምጻም ፈወሰና ቃል ነገራቸው፣ ሄዳችሁ ለካህን ራሳችሁን አሳዩ አለ። ልክ አስሩም ነው የሄዱት፣ ሲሄዱ መንገድ ላይ ተፈወሱ ማለት። አንደኛው ብቻ ነው ለምስክርነት የተመለሰው። ዘጠኙ የት አሉ አለ ጌታ ኢየሱስ ክርስቶስ። እና ምስክርነት ማለት ዱ ኢት አጌን ማለት ነው። እንደገና ደግመ ሌላ ተአምራትም አድርግልኝ ማለት ነው። ክብር ለኢየሱስም ለኢየሱስ ይሁንለት። እግዚአብሔር በብዙ ምስክርነት ቤታችሁን እንደሚሞላ አምናለሁ። የሚያማችሁ ሰዎች አሁን ተዘጋጁ። በልዩ ልዩ አይነት እስራት ውስጥ ያላችሁ ሰዎች ተዘጋጁ። ከዚህ በፊትም ጸልየላችሁ እግዚአብሔር ተአምር ያደረገላችሁ፣ እግዚአብሔር ብዙ ድንቅ ያደረገላችሁ ሰዎች እስቲ እናንተም ትደውሉና ትመሰክራላችሁ። ብዙ ሰዎች ያው በውስጥ መስመር ትነግሩኛላችሁ፣ ይደርሰናል ቴክስት ምናምን። ግን ዛሬ እስቲ ትነግሩናላችሁ ቀጥታ ማለት ነው። ሃሌሉያ። እዚህ ደውሉና ለእግዚአብሔርም ክብር ሰዎችም እንዲሰሙ ቶሎ ቶሎ ያንን እናደርጋለን ማለት ነው። እኔ አምናለሁ። አሁን አንዳንድ ሰዎች አጋንንት ሊጥላችሁ ይችላል፣ ሊያስመልሳችሁ ይችላል። መለኮታዊ ቅስፈታዊ ፈውስ ሰውነታችሁ ላይ ያልፋል። የተዘጋባችሁን በር እግዚአብሔር ይከፍተዋል። ማን ነው የሚያምን ሰው? እንደገናም ደግሞ እግዚአብሔር ከዚህ ቀደም እንደዚህ እንደዚህ ስታገለግል እንደዚህ ሆኖልኛል የምትሉ ሰዎች እናንተም ዋትሳፕም ላይ ቀጥታም በመደወል በዋትሳፕ ብቻ በሌላ መንገድ ሳይሆን በዋትሳፕ ብቻ
በመደወል እና ቀጥታ በመደወል ታገኛላችሁ። ስልክ ቁጥሩ 09 11 ልጆች ወይ አስቀምጡልኝ እዚህ ላይ 09 11 17 18 08 09 11 17 18 08 ኦኬ። አገልጋዮች በታስቀምጡልኝ ጥሩ ነው። የሰማችሁ ደግሞ ኮሜንት ላይ አስቀምጡ። 0911 09 ቀላል ነው ለማ 0911 17 18 08 እዛ ላይ ነው ምስክርነታችሁን ማስቀመጥ የምችሉ መናገርም የምችሉት ማለት ነው። መጀመሪያ ልጸልይላችሁ፣ ከጸለይኩ በኋላ እዛ ጋር ማስቀመጥ ትችላላችሁ። ኮሜንቱም ላይ የኛ አገልጋዮች ስልኩን ብታስቀምጡልኝ ጥሩ ነው። ከላይ ኦኬ፣ ያው ከላይ አስቀምጠውላችኋል፣ ከላይም ተቀምጦላችኋል እዛ ላይ ማለት ነው። እንደገና ደግሞ የሰማችሁ ደግሞ ኮሜንትም ላይ አስቀምጡላቸው። ባለፈውም አንድ እህት ስጸልይ ምስክርነት አስቀምጣ ነበረ። ይሄ ምስክርነት ቆይ ስሙ። ሶስት ሰዎች ምናምን እና ጠቆር ያለ ደም መሳይ ነገር ነው። ስራ ላይ ነበርኩኝ። እንደ አጋጣሚ ስራ እየሰራው ነበረ፣ ሊቡን እየተከታተልኩ የነበርኩት እና ሴትዮ እስከምትሰማ ነው ማለትም በቃ አስተዋል። ሄሎ። አቤት። እግዚአብሔር ይመስገን። እሺ ኖ ጸሎት አልጀመርኩም። አሁን የምስክርነት ጊዜ ነው። ጸሎት ስጸልይ አንድ ላይ እንትን ትላላችሁ። እሺ። እችን ልጅ ባለፈው ሶስት ሰዎች አላችሁ ከውስጣችሁ አስመልሷችሁ የሚወጣ ብዬ ነበረና ስሙ። ማለትም ሊያመለክት እንደሆነ ሶስት ሰዎች ምናምን እና ጠቆር ያለ ደም መሳይ ነገር ነው። ስራ ላይ ነበርኩኝ። እንደ አጋጣሚ ስራ እየሰራው ነበረ፣ ሊቡን እየተከታተልኩ የነበርኩት እና ሴትዮ እስከምትሰማ ነው ማለትም በቃ አነቀኝ፣ አስታወቀኝ እሳቱ እና ይክበር ጌታ፣ ቀንበሬ ተሰብሯል። ጌታ ይባረክ። ይሄ የዛሬ ሳምንት እየጸለይኩ ሶስት ሰዎች አላችሁ ከውስጥ ያስመልሶ ወጣ ምናምን ነው የምትለው። ስለዚህ አሁንም እጸልያለሁ፣ እግዚአብሔር ይፈውሳቸዋል፣ ተአምራት ያደርጋል። አጋንንት ካለ አጋንንቶች ይመጣሉ። እግዚአብሔር ድንቅና ታምራትን ያደርጋል። ሄሎ። እሺ። እግዚአብሔር ይመስገን። እንደምን አለ? እሺ። ጌታ ይባረክ። ምስክርነት አለክ ወይስ ምንድን ነው? ጸሎት ፈልገ ነው? እሺ፣ መጀመሪያ አሁን እጸልያለሁ፣ ከጸለይኩ በኋላ ትደውላላችሁ። እሺ። አዎ፣ ላይቭ ላይ ተከታተል። አሁን የምታደርጉ ሰዎች ምንድን ነው መሰላችሁ የምትልኩት? ከዚህ በፊት ተጸልዮላችሁ ምስክርነት ያላችሁ ካለ በቮይስ ምስክርነታችሁን ላኩልኝ ዋትሳፕ ላይ። ካልሆነም በቀጥታ ደውላችሁም ምስክርነታችሁን መናገር ትችላላችሁ። መጀመሪያ ከዚህ በፊት ተጸልዩ። አሁን ደግሞ እጸልያለሁ፣ ብዙዎቻችሁ ምስክርነት ትልካላችሁ። ዝግጁ ናችሁ? ከእኔ ጋር እንጸልያለን። እግዚአብሔር ተአምራት ያደርጋል፣ የታመሙትን ይፈውሳል። ውሃ እስቲ ካላችሁ ውሃ ያዙ። ሁላችሁም ሰዎች ውሃ ያዙና አሁን እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ሄሎ። እሺ። እግዚአብሔር ይመስገን። ምስክርነት አለ ወይስ